ጤነስጥልን ተመልካቾቻችን ካርት ቲቪ የሰዓቱን ዜናዎች ዘንቀርበናል ከዜናዎች ጋር ያንተዋመር ነኝ በቅድሚያም ክልላዊ ዜና ወጣት በጎፍ ቃረኞች በሐረር ከተማ የተለያዩ ስፍራዎች ላይ የኮሮና ቫይረስ የመከላከያ ግንዛቤ ማስጨበጫ እየሰጡ ይገኛሉ የሐረሪ ክልል ሴቶችና ሕፃናት ወጣቶች ቢሮ የወጣቶች ኃላፊ አቶ አብዱል ፈታ አብዱከሪም እንደተናገሩት ህብረተሰቡ ወደ ገበያ ቦታ በሚንቀሳቀስበት ወቅት ከመዘናጋት ወጥቶ አፍና አፍንጫ መሸፈኛ ጭንብል ማድረግ እንደሚኖርበት ነው የተናገሩት በዛሬው ዕለትም በከተማው ለህብረተሰብ የግንዛቤ ማስጨበጫ ስራዎች እየሰሩ እንደሚገኙ ነው የተናገሩት በጣም ያው እንደምታዩት በግድ ነው እናስለብሰው ሰው ያረጋል ከኪስ ውስጥ ነው የቆሸሸ ምናምን ያወጣ የሚያደርገው በጣም ተዘናግቷል በተለያዩ ሚዲያዎች ቢነገሩም ህብረተሰቡ በአሁን ሰዓት ላይ ያለበትን ሁኔታ ያው እናንተም በግልጽ እንደምታዩት ነው ስለዚህ ይሄ ወጣት አደረጃጀቶቹን በጎ ፈቃደኞቹን አውጥተን ህብረተሰቡን ለራሱ ይሄን ነገር ማድረግ እንዳለበት ለራሱ ጥንቃቄ ማድረግ እንዳለበት ከያቱም ወደ ገበያ ሲወጣ ማክስ ግዴታ ማድረግ አለበት ህብረተሰቡ በበጎ ፍቃደኝነት የተለያዩ ግንዛቤዎች ቢሰጡም ተግባራዊ ያለማድረግ ችግር አለ ያሉት አቶ አብዱል ፈታ ነገር ግን ከማንም በላይ ቅድሚያ ለራሳቸው ሲሉ መጠንቀቅ እንደሚኖርባቸው ነው የተናገሩት በተጨማሪም ጭንብል በሚያደርጉበት ወቅት ንጽህናውን የጠበቀ ጭንብል ማድረግ እንደሚኖርባቸው ነው የገለጹት ህብረተሰቡ እኛ እዚህ ወተን ዛሬ ልበሱ ስንል የሚጣላ አለ እንግዲህ ይሄን እናረጋውኛ ለራሱ ሲል ነው ለራሱ ጥንቃቄ ሲባል ነው ይሄንን አስቦ ህብረተሰቡ ይሄን በሽታ ለመከላከል ጥንቃቄዎችን ቢያደርግ ማክስ በትክክል ማክሱን ራሱ በትክክል ቢያደርግ አፉ ላይ ይዞ ከኪሱ ሲቆሸሻ አውጥቶ ምናምን ነው የሚያደርገውና ያም ዞሮ ዞሮ በሽታ ነው ስለዚህ ለራሱ ሲባል ጥንቃቄዎችን ቢያደርግልን በሽታውን ለመከላከል በሚደረገው ጥረት ውስጥ የሁሉም ባለድርሻ አካላት ሚና ከፍተኛ ስለሆነ ሁሉም የበኩሉን እንዲወጣ ሲሉ መልእክታቸውን አስተላልፈዋል ዘገባው የአዳነ ታደሰ ነው። የህይወት ፋና ስፔሻላይዝድ ሆስፒታል ያለው የድንገተኛ ህክምና አገልግሎትን ለማሻሻል እንደሚሰራ ሆስፒታሉ አስታወቀ። በአምቡላንስና ሌሎች መንገዶች የድንገተኛ ህክምና አገልግሎት ለማጠናከር እየተሰራ መሆኑ ተገልጿል። ዘገባው የሁዳ ረመዳን ነው። ሄኖክ ግርማ ተጨማሪ አለው። የህይወት ፋና ስፔሻላይዝድ ዩኒቨርሲቲ ሆስፒታል ኃላፊ አቶ ኢብሳ ሙሳ በሆስፒታሉ የድንገተኛ ህክምና አገልግሎትን ለማሻሻል ፈጣን አገልግሎት የሚሰጡ 5 አምቡላንሶች በማዘጋጀት እየሰሩ መሆናቸውን ገልጿል። ህብረተሰቡም በድንገተኛ አገልግሎት ጊዜ 7506 ላይ በመደወል ጥሪ ማቅረብ እንደሚችልም ተቆመዋል። የአምቡላንስ አገልግሎት ማለት ነው። ስለዚህ እነን ያው ሚከር የሚባል ፕሮጀክት አለ። ከኢትዮጵያ 5 ከተሞች ውስጥ ነው ያለው አንዱ ሐረሪ ውስጥ ነው ያለውና ሐረሪ ውስጥ ካሉት ሰዎች 7506 ስልክ ላይ ቢደውሉ የትም ቦታ ይደላቸዋል ማለት ነው። 7506 የአምቡላንስ አገልግሎት እንሰጣለን ከቅድማ ሆስፒታል። ከሆስፒታል ከገባ በኋላ ደግሞ ያው በ15 ደቂቃ ሰዎቹ እዛ ከገቡ ህክምና ማግኘት አለባቸው። ስለዚህ እሱን ለማስገኘት ብዙ ያው እየሰራን ያለውና ክላሶቹን እያሰፋን ያለው ባለሙያ እየጨመረን ያለውና ስለዚህ ከጊዜ ከጊዜ እየተሻሻለ ነው። ግን እንደዚህ ስንል ያ 100% ፐርፌክት አይደለም ያለበት ኢትዮጵያ ውስጥ ነውና ፐርፌክት አይደለም። ብዙ ሰዎች መማር ያለባቸው አለ። እኛም ማሟላት ያለብን ነገር አለ። ጋፖቹ አሉ። ለዛ ነው እያሰፋን ያለነው ለማስፈልጌ ነው። በድንገተኛ አደጋ ተጎድተው ለሚመጡ ሰዎች ሆስፒታሉ በ15 ደቂቃ ውስጥ እርዳታ እንደሚያገኙ አመልክቷል። ምን አይነት በሽታዎች ናቸው የድንገተኛ የሚባሉት? ማለት ድንገተኛ ማለት በአጭር ጊዜ ውስጥ የሰው ህይወት ሊያጠፋ የሚችል ነገር ነው ያ ቶሎ ወደ ህክምና ቤት ካልተሄደ ወርዛ የሚሄድበት ነው። ለምሳሌ ሌላው በሽታ ቢይዝ ወደ ጠንቋይ ልትሄጂ ያለሽ። ግን ሁሉ ሰው አሁን ግንዛቤ ያለው ድንገተኛ ካተባለ ወደ ሆስፒታል መሄድ ሁሉ ሰው ያውቃል። ስለዚህ በ15 ደቂቃ በላይ ሰዎች ደም ይፈሳቸው ከሆነ ያው ህይወታቸው ሊያልፍ ይችላል። ስለሚችል በዚህ ኬዝ ወደዚህ ሆስፒታል መምጣት ይችላሉ። እና እንደምናቸው ሲባል ያው የመኪና አደጋ አለ። ያ ጋር ባለሙያው ራሱ ሲታሰብ ከሚሞቱ ሰዎች ወደ 90% ያው ድንገተኛ የሚባሉት ናቸው። እኛ ጋር ደግሞ ከድንገተኛ አደጋዎች ምንድነው የሚመጡት የሚባለው የመኪና አደጋ ነው በአንደኛ ደረጃነት ያለው። የመኪና አደጋ ያው ሌላ ደግሞ የሰዎች ጥል አለ መወጋጋት። ሌላ ደግሞ ያው የመመረስ ይባላል። ምስራቅ ባህር ላይ ይታወቃል። ጨዋታ ላይ መርዝ ይጠቀማሉ ሰዎች
መመረረ ዳለና እሱም በጣም ከፈተኛ ነው ያለው ወደ ሆስፒታሉ የሚመጡ በርካታ አገልግሎት ፈላጊዎችም በትራፊክ አደጋ ምክንያት የሚመጡ መሆናቸውንም ገልጿል ሆስፒታሉ ለድንገተኛ ህክምና አገልግሎት ማስፋፋያ በሚል ያቋቋመው አዲስ ማዕከል በመታገዝም ለመስራት ስለተዘጋጀ ህብረተሰቡ በ7506 ላይ በመደወል አገልግሎቱን ማግኘት እንደሚችሉም ጠቁመዋል ከአድዋ ድል ታሪክን መማር ብቻ ሳይሆን እኛም በተግባር ራሳችንን የምናይበት ሊሆን ይገባል ተባለ ያቦከሩ ሁለተኛ ደረጃ መሰናዶ ትምህርት ቤት ተማሪዎች ያድዋ ድል በዓል የህብረ ብሔራዊነትና አንድነት መገለጫ በዓል መሆኑን ተናግረዋል ዘገባው የተተና ተስፋዬ ነው ሄኖክ ዘነበ ተጨማሪያል ያቦከር መሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ሆነችው መክሊት አይተንፈሱ ያድዋ ድል ነጻነታችንና አንድነታችንን ያረጋግጥንበት በዓል በመሆኑ ኩራት እንደሚሰማ ተናግራለች ለአፍሪካውያን ነጻነት መውጣት ምክንያት አይከን በመሆናችን ኩራት ይሰማያል እንዲሁም አሁን ላለው ቋንቋ የብሔር ነጻነትና መንቀሳቀስ ምክንያት እሱ እንደሆነ ይሰማያል እና ኩራት እና ደስታም ጭምር ተማሪ ዳዊት ለውል ሰገደም ያቦከር መሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ሲሆን አባቶቻችን በአደዋ ላይ ላስመዘገቡ ድልና ለፈጸሙ ጀብዱ ትልቅ ክብር እንዳለው ተናግሯል አባቶቻችን ዘመናዊ ጦር መሳሪያን ታጥቆ የመጣውን ፋሽስት ጣሊያንን በባህላዊ የጦር መሳሪያ በመታገዝ በዱር በገደሉ ለሀገራቸው ተዋድቀው ድል ማስመዝገባቸውን እንደሚያደንቅም ነው የገለጸው ለኔ ያድዋ ድል እንደ ዜጋም እንደ ኢትዮጵያዊ የሚሰማኝ አንደኛ ደስታ ክብር ሌሎቹ አንገታቸውን ሲደፉ ነው አንገቴን ቀና ያልኩበት ስለሆነ ለኔ ሁሉ ነገር ነው ማለት ይችላል ምክንያቱም አባቶቻችን ከፋሽስት ኢጣሊያ በጦርና በጋሻ ተዋግተው ያሸነፉበት ለጥቁር አፍሪካውያን ድል እንዴት እንደሆነ ማድረግ እንደሚቻል መስራት እንደሚቻል ያሳዩበት ስለሆነ ትላንትና ታሪክ ያስደስተኛል በሂስትሪ ውስጥም በመማሬ ደግሞ እኮራበታለሁ መከበሪያም ስለሆነ ደስተበታለሁ ባቦከር መሰናዶ ትምህርት ቤት የታሪክ መምህር የሆኑት መምህር ፍቃዱ ተፈራ ካለፈው ታሪካችን በመማር ለወደፊት ስተቶቻችንን በማረም ያደዋ እንድል በዓለ ማክበር እንዳለብን ነው የተናገሩት ሌላው ምንድነው ታሪክ እንማርበታለን እንማርበትና የወደፊቱና እና የዛሬውን ሁነት ምን እናረግበት ነው ምን ገነባበት ነው ስለዚህ ታሪክ ጥቅሙ ያ ነው ከታሪክ ብዙ ጠንካራ ጎኖች እንማራለን ከታሪክ ብዙ ደካማ ጎኖችን ተምረን ደግሞ በዚህ አሁን ባለንበት ዘመን ልናስተካክላቸው የሚገቡ ነገሮች እንዳሉ ማመን አለብን ስለዚህ በታሪክ ምንድነው የታሪክ ምሁራኖች ምን ይላሉ ታሪክን ለመማሪያ ብቻ አይደለም የምንፈልገው ታሪክ በራሱ ምንድነው መስታወት ነው ሚረር ነው በቃ አንድ ሰው መልኩን እና አለባበሱን ወደ መስታወት ሄዶ እንደሚያይ ሁሉ ታሪኩንም ወደ ኋላ ሄዶ ሲያየው ከታሪክ የሚማራቸው ቁም ነገሮች አሉ ከታሪክ የሚማራቸው ደግሞ እንዳይደገሙ የሚሻቸው ነገሮች አሉ እነዚህን ጠንቅቆ ማወቅ ያስፈልጋልና ወጣቱ ትውልድ ይሄን የሚጠበቅበት ታሪክን ወደ ኋላ ሄዶ የማየት አክለውን ባደዋ ድል የታየውን ህብረ ብሔራዊ አንድነት በትምህርት ስርዓት ውስጥ አካቶ ማስተማር ይገባልን ብሏል እንደ ታሪክ መምህርነቴ ተማሪዎች የቀደመውን የአባቶቻቸውን ታሪክ እንዲያውቁ የቀደመውን የአያቶቻቸውን የቅድመ አያቶቻቸውን ታሪክ እንዲያውቁ ጥረት አደርጋለሁ ምክንያቱም የቀደመውን ነገር ያላወቀ እድሜ ልኩን ህፃን ነው ነው የሚባለው አንድ ታላቅ የግሪክ ፍልስፋ የነበረ ሲሲሮ የሚባል ፍልስፋ ሲናገር ያለፈውን ታሪክ የማያውቅ እድሜ ልኩን ህፃን ነው ይላል ስለዚህ የግድ ታሪክን ማወቅ ያስፈልጋል አባቶቻችን ራሃብና ጠመን ችለው በርካታ መስዋዕትነትን በመክፈል ከነክብሯ ያቆዩልንን ሀገር እኛም የራሳችንን ታሪክ እየሰራን ለቀጣዩ ትውልድ ማስተላለፍ እንዳለብንም ተናግረዋል። የሚገባኝና የሚመስለኝ ነገር ምንድነው? ኤግዛምፕለሪ የሆነ ሊደርሺፕ ያስፈልገናል። እና መሪዎች፣ ትምህርት ቤቶች፣ ወላጆች ምንድነው የሚያስተምሩት ነው? ይሄ የተቀናጀ የሆነ ኮንሰርትድ የሆነ የተግባባ እንቅስቃሴ ቢኖር ኖሮ የታሪክ አረዳዳችንም የተለያየ ሊሆን አይችልም ነበር። እና ሊሆን የሚገባው ነገር ምንድነው? ሁሉም የቀደመውን ነገር በሚያስተላልፍበት ጊዜ ጥንቃቄ በማድረግ ትውልዱ ሊገነባ በሚችል መልኩ አቶ ፍቃዱ እንደገለጹት ታሪክ ወደ ትውልድ የሚተላለፈው በታሪክ መምህር ብቻ ባለመሆኑ አማራሩና ቤተሰብ መገናኛ ብዙሃንም የድርሻቸውን መወጣት ይገባቸዋል ብሏል። ታላቁ የአድዋ ድል በበርካታ መንገዶች ሲዘከርና ሲታወስ ይኖራል። ከዚህም ውስጥ ደግሞ አንዱ ኪነ ጥበብ ነው። የአድዋ ድል በኪነ ጥበብ ባለሙያዎች በብዙ መልኩ ተዘክሯል። ዘገባው ተከታትለን መለስ ተናገረ
ለአፍሪካውያን የነጻነት ትጥቅ በር የከፈተው የአድዋ ድል ለኢትዮጵያውያን ሉዓላዊነት አረጋጋጭ የጀግንነት አመላካች የሆነ ታላቅ ታሪክ በሀገራችን የጥበብ ባለሙያዎች በተለያዩ ገጽ ተከትቧል። ታሪክን ኪነት ያደምቀዋል፣ ያልቀዋል፣ ያረቀዋል። የአድዋ ድል በዚህ ረገድ ሲቀይ ደግሞ ገደኛ ነው ማለት ይቻላል። ይህ ድል በኪነ ጥበብ እየተዋዛ ሲቀርብ ግዙፉን ታሪክ ይበልጥ አጉልቶት ለማሳየት ታላቅ አቅም መፍጠር ችሏል። ዘንድሮ በልዩ ሁኔታ እየተከበረ የሚገኘው 125ኛው የአድዋ ድልና መልክቶ በኪነ ጥበብ ዘርፍ በግጥሞች የተቃኙ ዘመን ተሻጋሪ አድዋን ያወደሱ ስራዎችን እንቃኛለን። በግጥም ስንኞች ድሉን በማስመልከት ረገድ በግንባር ቀደምነት የምናገኘው እጅግ የተከበሩ የዓለም ሎሬት ጸጋዬ ገብረ መድህን ዋ አድዋ የተሰኘው ስራቸው ጎልቶ ይወጣል። ሎሬት ጸጋዬ ገብረ መድህን አድዋን ባነሱበት ስንኝ የጦርነት ውሎውንና የተገኘውን አኩሪ ድል ግጥማቸው ላይ ያሰፈሩ ሲሆን ዓለም የማይዘነጋው ስለመሆኑም አስፍረዋል። ዋ አድዋ ዋድዋ ሩቋ የአለት ምሰሶ ያድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ባንቺ ብቻ ህልውና በትዝታሽ ብጽዕና በመስዋዕት ክንድሽ ዜና አቦት ታደሙ እንደገና ዋ አድዋ የዘር አጽመ ርስቷ የደም ትቢያ መቀነቷ በሞት ከባርነት ስሬት በደም ለነጻነት ስለት አበው የተሰውብሽ እለት ከአድዋ ተራሮች ጥግ የወደቁት ጀግኖች የዛሬ ትውልድ ሕያው ምስክሮች ስለመሆናቸውም ሎሬት ጸጋዬ ገብረ መድህን በግጥማቸው አስፍረውታል። ዋ አድዋ ዋ አድዋ ሩቋ የአለት ምሰሶ ያድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ባንቺ ብቻ ህልውና በትዝታሽ ብጽዕና በመስዋዕት ክንድሽ ዜና አቦት ታደሙ እንደገና ዋ አድዋ የዘር አጽመ ርስቷ የደም ትቢያ መቀነቷ በሞት ከባርነት ስሬት በደም ለነጻነት ስለት አበው የተሰውብሽ እለት አድዋ የኩሩ ትውልድ ቅርሷ የኢትዮጵያዊነት ምስክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ንፋስ ደምሽ በነጻነት ህዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትቢያዋም ብር ትር ሲል ጥሪዋ ድውልም ሲል ጋሻዋ ሲያስተጋባ ክብሯ ሲያስገመግም ዳኘው ምድፏ ያባ መቻል ያባ ዳኘው ያባ ንብሶ ያባ ቃኘው ያባ በለው በለው ሲለው በለው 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 ሎሬቱ በአድዋ የረገፈው አጽም የፈሰሰው ደምና ስለ ሀገር ሲባል የተከፈለው መስዋዕትነት ሁሌም በትንሣኤ እንደሚወሳ ያሰፈሩበት የተባ ብዕሩ አይረሴ ተጽዕኖን እንዳቀለመ ዛሬም ዘልቋል። ዋ አድዋም ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኘው ልብ በአባ መላው በገበየው በአባ ጎራው በአባ ንብሶ በአባ ቃኘው በለው ብሎ በለው በለው ዋ አድዋም ዋ አድዋ አድዋ የትናንቷ ይኸው ባንቺ ህልውና በትዝታሽ ብጽዕና በመስዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና ዋ አድዋ አድዋንና የመላ አፍሪካ ወርቃማ ድል ሲነሳ ታላቁን የጦር መሪ አጼ ምኒልክን እናስታውሳለን። ከዚህ ጋር በተያያዘም ደራሲና ጋጣሚዋ ፀሐይ መላኩ አድዋና ምኒልክ ግጥሟ እነኚህን ስመጥር ንጉስ በሀገራቸው ላይ የዘመተውን የጠላት ጦር ለመመከት መላው ህዝባቸውን የቀሰቀሱበት በተለየ ስልትና ውጊያ እንደነበር በግጥሟ ስታሰፍር ለንጉሱ ጥንካሬና ድል ትልቁን ሚና ባለቤታቸው እቴጌ ጣይቱ እንደተወጡ በግጥሟ መስክራለች። ይወሳ ጀግናው ምኒልክ መከታሽ የቁርጥ ቀኑ የአንድነት ዋልታ ማገሩ አስተዋይ ሀቅ ሚዛኑ ትዘከር ቆራጧ ንግስት ጣይቱ የብልሃት መልህቅ በፍልሚያ የተሰለፈች ነጻነት ክብርሽ እንዲልቅ በዜጎች አጥንትና ደም ታሪክሽ ተቀሰተ ጦቢያ ሆይ ኩሪ ክበሪ ድመቂ ዘመን በባተ። መላው አፍሪካ በቀኝ ግዛት ቀንበር በወደቀበት ዘመን ኢትዮጵያ እንቢኝ ስትል ታላቅ የተጋድሎ ዋጋ መክፈሏን የከተበው ገጣሚ ነብዩ መኮንን ሀገር ያለ ፍቅር ፍቅርም ያለ ሀገር በሚለው ግጥሙ ነበር። ቃሉን በቃናው ልጎ ዳንሱን ሶምሶማ አድርጎ ጦር ውስጥ በደሙ ሰርጎ ትውልድ ለዛሬ አበቃ ስንቱ በጥበቡ ቆርቶ አይ ሰው ተሰውቶ እስከ ንጋት እንጎ ሞቶ ያ ነው የሀገር ፍቅር ማለት የጥቁርም አህጉር ጸጋም ማንም የማይሽረው ምታት ደም ያጠራው ታሪክ ዋጋም መከራ አሳር ሲቀበል አርበኛ ገድሉን ሲሰራ ጣሊያንን ጣል ያን እያለ
ጥልያንን ጥልያንኒ እያለ አንዱ ጉራው ጥበብ ነበር ያገረሽ መናስራ እየታየው የንጋት ኮ በደም የተቀባው ሸራም ያው ታሪኩን ቀልሞበታል የውሎ ገድሉ እንደሚራ ፈርሶ የመገንባቱ ወድቆ የመነሳቱ ይሄውኑ የታሪክ ጽንስ ያገር ፍቅር ትቱም እናም አገር ያለ ፍቅር ፍቅርም ያለውድ አገር ደግሞ ያለ ጥበብ አጋር ላፍታም ለዝን ታለምን አንዱ ያለ አንዱ አይኖርም አገር ቢሉ ፍቅር ነው ፍቅርም ቢሉ አገር ነው አገር ፍቅርም ይሄው ነው ጀግኖች ኢትዮጵያውያን ይህን እውነት በወርቃማ መዝገብ ማስፈራቸው ያላንዳች ምክንያት እንዳልሆነ ለማንሳት ኪነ ጥበብና ጥበበኞቹ ታላቁን ድርሻ መወጣታቸውን ቀጥለዋል። ዛሬም ቢሆን ስለ አድዋ ተነግረው የማያልቁ ተሰምተው የማይጠገቡ በርካታ ታሪኮች መኖራቸው ይህ ድል ሕያው ምስክራችን ነው። የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት። ተመልካቾቻችን ካረር ቲቪ ለሰዓቱ የነበሩን ዜናዎች ከታተላችሁት እንመስል ነበር። ከቀሪ የሀረር ቲቪ መሰናዶች ጋር መልካም ቆይታ።